ሕፃን ወሙ የሆሙ ፈጸሙ ገድሎሙ፣ እናትና ልጅ ሁለቱም ገድላቸውን ፈጸሙ ማለት ነው። ሕፃን ወሙ ተብለው የተባሉት ቂርቆስና እየሉጣ፣ ቂርቆስ ሕፃንና እናቱን እየሉጣን ነው። ከዚህም በተጨማሪ ቤተክርስቲያን ሊቃውንት አሁንም በዝማሬ ቂርቆስ ሕፃን ቂርቆስ እናቱ የተናገረውን ቃል እንዲህ በማለት ይገልጻሉ። ይቤላ ሕፃን ለእሙ እትፍርሂ እምነበልባለ እሳት ለአናንያ ወአዛርያ ወሚሳኤል ዘአድኀኖሙ ውእቱ ያድኅነነ። ይቤላ ሕፃን ለእሙ ማለት እናት ልጅ እናቱን አላት፣ እትፍርሂ አትፍሪ፣ እምነበልባለ እሳት ከሚነደው እሳት ከተዘጋጀው እሳት አትፍሪ፣ ወደኋላ አትበይ። አናንያን አዛርያን ሚሳኤልን ያዳናቸው እኛንንም ያድነናል ብሎ አላት የሚል ቃል ነው። የምንነጋገረውም በዚሁ ርዕስ ላይ ነው። ይቤላ ሕፃን ለእሙ እትፍርሂ፣ ሕፃን ለእናቱ አትፍሪ አላት። ቂርቆስ የሶስት ዓመት ሕፃን እንደሆነ ገድሉ ይናገራል። ገና ሶስት ዓመቱ ነው። እናቱ እየሉጣ ትባላለች። ሁለቱም ክርስቲያኖች ነበሩ። ይሄ ታሪክ የተፈጸመበት ዘመን በዘመነ ሰማዕታት በሶስተኛው በአራተኛው መቶ ክፍለ ዘመን ውስጥ ነው። እስከ 325 ወይም እስከ ሶስተኛው መቶ ክፍለ ዘመን መግቢያ ባለፈው ጊዜ እንዳነሳ ነው ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነት ከተቀበሉበት ጊዜ ጀምሮ፣ ይሄ ማለት ወደ 64 ዓመተ ምህረት ነው። ከዚያን ዘመን ጀምሮ ለሁለት መቶ ዓመታት ከሁለት መቶ ዓመት በላይ ለሚሆን ጊዜ ዘመነ ሰማዕታት ነው የነበረው። በዚህ በቅዱስ መጽሐፍ ላይ የቂርቆስንም የእየሉጣንም ታሪክ አናገኝም። በዚህ በመጽሐፍ ቅዱስ ላይ ተጽፎ ያለው የሐዲስ ኪዳን መጽሐፍት በሙሉ ተጽፈው ያለቁት በመጀመሪያው ምዕት ዓመት ብቻ። የመጀመሪያው ምዕት ዓመት ማለት ክርስቶስ ከተወለደ መቶ ዓመት ድረስ የተጻፉት መጽሐፍ ብቻ ናቸው። በዚህ መጽሐፍ ላይ እንዲህ አንድ ላይ ሊካተቱና መጽሐፍ ቅዱስ ተብለው እንዲጠሩ ሊቃውንት የወሰኑት ከመጀመሪያው መቶ ክፍለ ዘመን በኋላ የተጻፉ መጽሐፍት፣ ከአንደኛው መቶ ክፍለ ዘመን በኋላ የተፈጸሙ ታሪኮች፣ ከአንደኛው መቶ ክፍለ ዘመን በኋላ የተፈጸሙ ገድሎች በሙሉ በዚህ ላይ ተጽፎ አናገኝም። ለዚያ ነው ጊዮርጊስ የሚል አናገኝበትም መጽሐፍ ቅዱስ ላይ። ጊዮርጊስ የነበረው በሶስተኛ ክፍለ ዘመን ነው። ቂርቆስን አናገኝም፣ እየሉጣን አናገኝም፣ እንዴት እንዳዳናቸው አናገኝም፣ መርቆሪዎስን አናገኝም፣ ሌሎችን ብዙ ሰማዕታትን እነ ገላውዲዮስን እነ ሌሎችንም ሰማዕታት በሙሉ ታሪካቸው አናገኝም። ይህም በሙሉ የተፈጸመው ከመጀመሪያው መቶ ክፍለ ዘመን በኋላ ነው። ከአንደኛው መቶ ክፍለ ዘመን በኋላ ነው ክርስትና ከምድረ እስራኤል ተነስቶ በቀራንዮ ከተመሰረተ በኋላ በክርስቶስ ደም ሐዋርያት ከኢየሩሳሌም ጀምረው ዓለምን በሙሉ ሲያስተምሩ የገጠማቸውን ታሪክ በመጀመሪያው መቶ ክፍለ ዘመን ላይ ብቻ ለነበሩት ሐዋርያት የተወሰነ የነሱን ታሪክ ተጽፎ ነው የምናገኘው። የእነ ቶማስ የእነ ማቴዎስ ታሪክ ሁሉ የለም። አይደለም የእነ ቅዱስ ጊዮርጊስ የእነ ቅዱስ እየሉጣ የእነ ቂርቆስ አይደለም፣ የእነ ማቴዎስ የእነ ቶማስ የእነ ታዲዮስ የእነ በርቶሎሜዎስ ገድልም አልተጻፈም። በሐዋርያ ሥራ ላይ የተወሰነ ተጻፈ። የቅዱስ ጴጥሮስ እና የቅዱስ ጳውሎስ ረፍታቸው ተጻፈ። የመጀመሪያው መቶ ክፍለ ዘመን ላይ የነበሩ ታሪኮች፣ ትምህርቶች በተወሰነ ደረጃ ተጻፉና በቅዱስ መጽሐፍ ላይ አንድ ላይ ሆነው መመሪያ ወይም እንደ መስፈርት እንዲሆኑ ተደረጉ። ከዚህ በኋላ የተሰሩ ስራዎች በሙሉ በየገድሎቻቸው በየቅዱሳን ገድሎች ነው ተጽፎ ያለው። ይቤላ ሕፃን ለእሙ እትፍርሂ የሚለውን ቃል የምናገኘው ከቅዱስ ጊዮርጊስ ከቅዱስ ቂርቆስ ከእየሉጣ ገድል ላይ ነው የምናገኘው። ይህንን ነው ቅዱስ ያሬድን ሌሎችም የክርስቲያን መምህራን ሊቃውንቱ ወደ ዝማሬ አምጥተው በወረብ በየዓመቱ ሐምሌ 19 ቀን የሚወረበው የሚመሰገነው እግዚአብሔር
ይሄንን እያመጡ ይሄንን እያስታወሱ ነው። እዚህ ላይ የተወሰነ ነገር ብቻ ነው እንዳየው። ቅዱስ ቂርቆስ የሶስት ዓመት ህፃን ሆኖ ለምን ክርስቲያን ሆናችሁ ተብለው ክርስቲያን በመሆናቸው ሊገደሉ ሲቀርቡ ህፃን ልጅ ስለነበረ ያለችው እሷ ከሚሰደዱት ውስጥ ተደብቃ ስትሄድ ክርስቲያን መሆኗ ታወቀ። ተይዛ ቀረበች። ህፃን ልጅ ሆና ያለችው ፈራች። ክርስቲያን መሆኗ ታወቀ፣ ስፈራች። በዚህ ጊዜ ልጇ አትፍያት፣ እሷም ጸናች። እችማ ማስተማሪያ መሆን አለበች ተባለና ለብቻቸው ሁለቱ ሰማዕትነትን እንዲቀበሉ ውሃ በትልቅ ማፊያ በሚፈራበት ዕቃ ላይ አዘጋጅተው አፍልተው በትልቅ ጋንዳ የብረት ጋንዳ አፍልተው በውሃ ብቻ አይደለም ውስጡ ላይ ሌሎች ንጥረ ነገሮችን የበለጠ ሊያቃጥሉ የሚችሉ ነገሮችን ተጨምሮ ውሃ ብቻውን ቢፈራ በቂ አይሆንም። ውሃ ብቻውን ቢያቃጥልና ዘይት ተጨምሮበት ቢያቃጥል እኩል አይደለም። ዘይት ሲጨምር የበለጠ ትኩሳቱ ይጨምራል። በዚያን ዘመን ቁልቋል ሌሎችንም ከእጽዋት ተጨምቀው ሊመጡ የሚችሉ ሙቀትን የበለጠ ሊጨምሩ የሚችሉ ነገሮች በሙሉ ውሃ ውስጥ ተጨምረው እዛ ጋን ውስጥ ተጨምረው በትልቅ የብረት ጋን እሳቱ የበለጠ እንዲነድ ተደርጎ ሲንተከተል እዛ ውስጥ ነው ቂርቆስ እና ኢየሉጣ የተጣሉት። እንግዲህ ከመጣላቸው በፊት የተናገረውን ነው ሊቃውንቱ የሚያስተውሉት የሚያስታውሱት። የቤላ ህፃን ደግሞ እናቱን አትፍያላት። እናቱ እናት ነችና ለእሷ ብቻ አይደለም የፈራችው፣ ለልጇም ጭምር ፈራች። ተንቀጠቀጠች፣ ወደኋላ አለች። ልመን ልካል ወደሚለው ሄደች። የሚፈለገው ክህደቷ ነው። ስትሄድ አትፍሪ አትፍሪ፣ አናንያን፣ አዛርያን፣ ሚሳኤልን ያዳናቸው እኛንም ያድነናል። ይሄ ምንድን ነው የሚያሳየን? ቅዱስ ቂርቆስ በዚያ እድሜው ስለ አናንያ፣ ስለ አዛርያ፣ ስለ ሚሳኤል ታሪክ ያውቃል ማለት ነው። ታሪክ ተምሯል ማለት ነው። የእነዚህ የሶስቱ ታሪክ ደግሞ ታኅሳስ ገብርኤል ለምናከብረው በብሉይ ኪዳን ዘመን የተፈጸመ ታሪክ ነው። ከዚያም ዘመን ወደኋላ 600 ዓመት በፊት የተፈጸመ ታሪክ ነው። በእነ ቂርቆስ ዘመን ስናስተው ደግሞ ወደ 900 ዓመት በፊት የተፈጸመ ታሪክ ነው። እስከ ክርስቶስ ወደ 600 ዓመት ተፈጽሟል። ዳንኤል የነበረበት ዘመን እስከ ክርስቶስ ልደት ድረስ ሲቆጠር የኢሳያስ ዘመን 700 ዓመት ነው። ሕዝቅኤል፣ ዳንኤል የነበሩበት ዘመን ደግሞ ወደ 600 ዓመት ነው። ክርስቶስ ሳይወለድ በፊት የተደረገ ታሪክ ነው። እስራኤላውያን ወደ ባቢሎን ተማርከው በነበረ ጊዜ የተደረገ ታሪክ ነው። ናቡከደነጾር ምስሉን አቁሞ ለእኔ ምስል ስገዱ ባላቸው ጊዜ ሶስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል አንሰግድም፣ አንተ ላቆምከው ምስል አንሰግድም፣ በትንቢተ ዳንኤል ምዕራፍ 3 ላይ ተጻፈው አንሰግድም፣ እንግዳውማ አቃጥላቸዋለሁ ብሎ እንጨት ከምሮ አንድዶ እዛ እሳት ላይ ሲጣሉ ሶስቱ ወጣቶች እግዚአብሔር ያድነናል፣ ባያድነንም ግን ብንቃጠልም ብንነድም አንተ ላቆምኮ ምስል አንሰግድም፣ እኛ የምንሰግደው ለአምላካችን ብቻ ነው ብለው በእምነታቸው በመጽናታቸው ናቡከደነጾርም ወረወራቸው። ከሰማይ ቅዱስ ገብርኤል በመካከላቸው ተገኝቶ ውሃውን አበረደው። በውሃው በእሳቱ መካከል ላይ በዋና እንደሚዋኝ ሰው አራት ሰዎች ሲመላለሱ ናቡከደነጾርን ጭምር አየ። የጨመርናቸው ሶስት ሰዎች ናቸው፣ አራተኛው ከየት መጣ? ያ ማለት ፊት የሚመስል ከየት መጣ ብሎ ናቡከደነጾር ተናገረ። በኋላም ናቡከደነጾር ውጡ አላቸው። የእናንተ አምላክ ኃያል መሆኑን አይቻለሁ፣ ምንም ማረጋገጫ አያስፈልገኝም፣ ውጡ አላቸው። ሶስቱ ህፃናት ከታሰሩ ከገቡበት እሳት ወጥተዋል። ይህንን ታሪክ ቂርቆስ ያውቃል፣ በሶስት ዓመቱ ያውቃል። ስለዚህም እናቱ ስትፈራ አትፍሪ፣ አስቀድሞ እነዛ ያዳነው የነገርሽኝ ታሪክ እኛ ላይ ይፈጸማል፣ ለምንድን ነው የምትፈሪው አላት። እንዳለው
ወደዚያ ወደሚለደው ወደሚተከተከው ወደ ፈላው እሳት ውሃ ሲጨመሩ ገብቶ የሚነግረን ቅዱስ ቂርቆስ አበረደው። ከዛ ውስጥ ወጡ። የተማረውን ትምህርት በመትምህርት ብቻ አላበቃም፣ አመነ። ያመነውን ደግሞ ለእናቱ አስተማረ፣ አበረታ። ቅዱስ ገብርኤል ተልኮ አዳናቸው። ሐምሌ 9 የምናከብረው ለዚህ ነው። አንዳንድ ጊዜ እኛ ልጆች በቀላሉ ትምህርት የማይዙ ይመስለናል። በሁለት ዓመት በአንድ ዓመት በአንድ ዓመት ትይዛሉ። ቅርብ ጊዜ አንድ ፌስቡክ ላይ እያየሁ ነበር። አንድ ዓመት አልሞላት መናገርም አትችልም። አንድ ቀጥተዋት አይችል። በጣም ገርሞኛል። አባታችን ወይ እስከ ጸሎት እስከ ሰላም እንትን ምንድን ነው በመላኩ ቅዱስ ገብርኤል ሰላምታ ድረስ በሰላም ቅዱስ ገብርኤልን ጨምሮ ትችለዋለች። አንድ ዓመት አልሞላት ቀጥተዋት በህገው ተአምር የሚያሰኝ ነው። መናገራችንም ግን የምታወጣቸው ቃላት አባታችን ወይ እነሱ ትንሽን ሲስማት ትለዋለች። ሁለቱንም አባታችን ወይም በሰላም ቅዱስ ገብርኤል እድሜዋ እዛ ተቀምጧል። 11 ወር ከምናምን ነው እየእንትን እያለች ትናገረዋለች። ይሄ እሷ እንድትናገረው ተደርጎ ነው፣ እንድትናገረው ሆና ተምራ ነው መናገሯ ነው። በውስጧ ግን የምትይዘው ማንም አያውቅም። በአንድ ዓመትም በሁለት ዓመትም ታሪክ ሊነገራቸው ይዛል። በሶስት ዓመትም ሊነገራቸው ይዛል። የቂርቆስ ብቻ አይደለም፣ የሙሴ ታሪክ ተመሳሳይ ሆነ። ሙሴ የፈርዖን ልጅ ገላዋን ልትታጠር ሄዳ ነው ተጥሎ ካለበት ቦታ ያገኘችው። እናቱ እህቱ በሩቅ ሆና ትመለከት ነበረ። አንስታ ሰላም አላት፣ ላሳድገው አለች። ገና የተወለደ ልጅ ነው። እህቱ ቀስ እያለች ቀረበችና ሩቅ ሆና ታይ ስለነበረ እንዴት አድርገሽ ታሳድጊያለሽ? እንግዲያው እንደው ማንም ያሳድግልኝ ያገኛለሁ? ምክንያቱም ሰው ልታጠባ አትችልም። ምክንያቱም ሰው አለ ጥቶቷም ወተት የለውም። እንደው ኬት አመጣለሁ እንደው ያሳድግልኝ ስትል አይ አንዲት እኮ ዕብራዊ ልጇ ተገድሎባታል። ምክንያቱም በአዋጅ ነው የሚገደለው ወንድ ልጅ ከተወለደ በግብፅ ሀገር። የዛን ጊዜ እስራኤላውያን ወንድ ልጅ ከወለዱ አዋላጆች ወንድ መሆኑ ብቻ እያዩ እንዲገሉ ታዘዋል። እሱ ለማዳን ነበረ በአባይ ወንዝ ላይ በግብፅ ማለት ነው በናይል ወንዝ ዳር ላይ ወስደው የደበቁት እንዳይገደል ፈርተው ነው። የሞተባት ሴት አለች፣ እሷን ላገናኝሽና እሷ ታጠባልሻለች አለቻት። ይሄማ በጣም ደስ ይላል፣ እኔ ደግሞ እስከፍላለሁ አምጪልኝ አለች። ሄዳ እናቱን ይዛ መጣች። የሙሴ እናት ራሱን ይዛው መጣች። ራሷን እናቷ ይዛ መጣች። እናቷ መጣችና ደሞዝ ተከፍሏት የራሷን ልጅ እያጠባች አሳደገች ማለት ነው። የሚገደለውን ልጇን ደሞዝ ተከፍሏት ማጥባት ጀመረች። እንደኛ ሀገር እንደኛ እኛ እንደምናደርገው ምግብ ብቻ አይደለም የተሰጠው ለሙሴ የተሰጠው ጡት ብቻ አይደለም የተሰጠው። መጥባቱን አቁሞ ወደ ቤተ መንግስት እስከሚሄድ ድረስ ከጡቱ ጋር አንድ ላይ ለዛ ህፃን ልጅ እናቱ አስተማረችው። አንተ ግብፃዊ አይደለህም፣ አንተ ዕብራዊ ነህ። አንተ እንድትገደል ተብሎ ነበረ፣ የእኔ ልጅ ነህ። ይህንን ግን የታወቀለን ይገሉሃል። አንተ እስራኤላዊ ነህ እንጂ ግብፃዊ አይደለህም። የፈርዖን ልጅ የልጅ ልጅም አይደለህም። እሱ አግኝታህ ነው ለእኔ ደግሞ እስከፍላል እያጠባው ያሳደግኩህ። ይሄንን እንዳትረሳ፣ እስራኤላዊ መሆንን ካወቁ ደግሞ ይገድሉሃል፣ እንዳትናገር። ጡት አጥብታው እንግዲህ በሶስት ዓመቱ ሊሆን ይችላል በአራት ዓመቱ ወደ ቤተ መንግስት ሄደ። ከዚ በኋላ ከዕብራዊ ጋር ሊገናኝ ማንም አያደርገው። አደገ፣ ጎለመሰ፣ ትልቅ ሰው ሆነ። ሽርሽር ሲወጣ ግብፃዊው እስራኤላዊን ሲደመታ ሲደበድብ አየ። ብዙ ቀን አይቷል፣ አልቻለም። ወገኖቹ ናቸውና አልቻለም። ማንም እንደማያየው ዞር ዞር ብሎ አየና ያን ደብዳቤውን ደበደበ፣ ገደለ። ይሄ መጀመሪያው ለወገኖቹ ያደረገው ነው። ከዛ ተደብቆ ማንም አልሰማኝም ብሎ ነበር የሚኖረው። እንደገና ሌላ ቀን ሲወጣ አንድ እስራኤላዊ
ከሌላ ሳይላ ጋር ሲጣላ ደግሞ እናንተ እኮ ወንድማማቶች ናችሁ፣ ለምን ትጣላላችሁ? ሌሎቹ በባርነት እያሰቃያችሁ በረሳታችሁ ትጣላላችሁ ሲላቸው፣ አንተ ደግሞ ማነው እኛ ላይ ዳኛ ያደረገ? በቀደም ግብፃዊን ገላል፣ እኛ ደግሞ ልትገል ነው ወይ ብሏል። ይሄ ነገር ተሰምቷል ብሎ 40 ዓመት ከቤተ መንግስት ሸሽቶ በሚዲያም ምድር በሱዳን ማለት ነው የወቶር ያማቹን በጎች እየጠበቀ የኢትዮጵያዊውን ካህን ማለት ነው የወቶርን በጎች እየጠበቀ ልጁን ተድሮ ሚስት አግብቶ ልጆች ወልዶ ከአርባ ዓመት በኋላ ነው እስራኤልን ለማውጣት ወደ ግብፅ ሄደው እግዚአብሔር በደብረ ሲና ታይቶት ማለት ነው። ሰው በሶስት ዓመቱ በአራት ዓመቱ ምን እንደሚማር ተመልከቱ። ቂርቆስም ይህን ነው የሚላ ህፃን ደግሞ እትፊ እም ብሎ የተናገረው አትፊ አማንያን አዛርያን ሚሳኤልን ያዳንን እኛንም ያድነናል ብሎ የተናገረው ቂርቆስ በሶስት ዓመቱ እናቱ አስተምረዋለች። ሰማዕትነትን አስተምረዋለች፣ ክርስትናን አስተምረዋለች፣ አምላኩን ነግረዋለች። በሶስት ዓመቱ ለሰማዕትነት ፍራቻም አልነበረው። ፍጹም በሆነ እምነቱ እናቱንም አበረታቶ ወደዚያ ወደ ሰማዕትነት የሚቀበሉበት ቦታ ሲገቡ ቅዱስ ገብርኤል አዳናቸው። ይህን ታሪክ ነው እንግዲህ በየዓመቱ ሐምሌ 19 ቀን የምናከብረው። እጅግ በጣም የሚደንቅ ነው። ታሪኩን ማክበር ብቻ አይደለም፣ እርግጥ ነው በዚህ ቤተክርስቲያን ልጆቻችን ለማስተማር እንጥራለን፣ ግን የበለጠ ነገር ይጠይቀናል። በቤታችንም የቅዱሳን መጽሐፍትን ታሪክ ማንበብ፣ መንገር፣ ማስረዳት ይኖርብናል። አይገባቸውም ብለን አይደለም መተው ያለብን፣ በጣም ይገባቸው፣ በጣም ይረዳሉ፣ በጣም ያውቃሉ፣ በጣም በአእምሯቸው ይጽፋሉ። ይሄ ምኑ ይዘው ያድጋሉ። እስከ ሶስት ዓመት እስከ አራት ዓመት እንኳ ባስተማርነው ትምህርት ለብዙ ጊዜ የሚሆነውን ነገር አውቀው ያድጋሉ። ምክንያቱም ሰው ራሱ ረቂቅ ፍጥረት ነው። የሰው ልጅ ረቂቅ ፍጥረት ነው። የሰው ልጅ ዝም ብሎ ከንቱ አይደለም። አሁን ከተለያየ ሴል ከምናምን እያደረጉ ሲሰራ ዝም ብሎ የሚፈጠር እንደ ትግል እንዳይመስለን። አንዳንድ ጊዜ የሳይንሱ ግኝትና አካሄድ ሰው ከንቱ እንደሆነ እንድናስብ ያደርጋል። በቀላሉ በክሮኒክ በምናምን ሲደረግ ያው በሙሉ አፈጣጠሩና ቴክኖሎጂ ከዚያ የተወሰደ ነው። አዲስ ነገር እኮ አይደለም። እንዴት አድርጎ እንደሚፈጠር እግዚአብሔር ያስቀመጠው ነገር ሰው ስለተረዳ ብቻ ነው። አዲስ ህይወትን ግን አይፈጥርም። አዲስ ህይወትን ግን አይፈጥርም። አዲስ ሰውን ግን አይፈጥርም። የምንባዛበት እኮ ቴክኖሎጂ እኮ ቀላል ቴክኖሎጂ ነው። ምናልባት በሳይንሱ ጋር የተደረሰበት በጄኔቲክ ኢንጂነሪንግ የተደረሰበት ሰው ግን ከንቱ አይደለም። ከንቱ ግን አይደለም። በልጅነቱ በህፃንነቱ በአርአያ እግዚአብሔር የተፈጠረ ኃያል መሆኑ ነው የሚያሳየው። የሶስት ዓመት ልጅ እናቱን ሰማዕትነት አበረታተው ታሪክ ጠቅሶ መጽሐፍትን ጠቅሶ ሲያበረታታ ማየት የሰው ልጅ ከፍተኛ ችሎታ ያለው ፍጥረት ነው። እኛ ራሳችን አድክመን ካልሆነ በስተቀር እኮ እጅግ ፍጹም አድርጎ የፈጠረን እጅግ በጣም ድንቅ አድርጎ የፈጠረን ደካሞች አይደለም። ስንደክም ነው የምንደክመው። ራሳችን ስናደክመው እንደክማለን እንጂ ብልቶች ነን። እና ዛሬ የቅዱስ ቂርቆስ እና የኢየሉጣ ታሪክ የሚያሳየን እኛ ልጆቻችንን እኛነታችንን እንዴት ማየት እንዳለብን፣ ልጆቻችን እንዴት ማሳደግ እንዳለብን፣ ምን ማስተማር እንዳለብን፣ የምንነግራቸው የምናደርገው ጥቂቷ ነገር ትምህርት ሆና እንደምትቀር። የሚዋሽ ውሸትን አስተምሮት ያሳድጋል። ባይነግረው በሚያው ብቻ ኮፒ ያጓል። የሚሰጥ ሌብነትን አስተምሮት ያለ፣ የሚዋሽ ውሸትን አስተምሮት ያለ፣ የሚቀጥ ቅጥፈትን አስተምሮት ያለ፣ ክፉ የሆነ ክፋትን አስተምሮት ያድጋል። መልካም ነገር የሚነገር ደግሞ መልካም ነገር የሚሰራ መልካም ነገር አስተምሮት ያድጋል። በእውነት ተመሳሳይ ቢሆን በልጆቻችን ፊት ማድረግ የሚገባን ነገር ማሰብ ይገባናል ማለት ነው እንጂ እናለምና እነ ሰለሞን የሚያስተምሩት ብቻ በቃ የሆነ ልጆቻችን እኛ የምናደርገው የእኛ ህይወትም ትልቅ አስተማሪ ነው የሚሆነው። ትልቅ እንዲሆኑ ከተፈለገ ይሄ ነው። ቅዱስ ቂርቆስ እነ ሙሴ ሌሎችም ብዙ ህፃናት በቅዱሳት መጽሐፍት ላይ ታሪካቸው ገድላቸው የተጻፈ በሙሉ ህይወታቸው ይሄ ነው። ባወቁት ነገር፣ በተረዱት ነገር፣ ለሰማዕትነትም ለሁሉም ነገር ሲዘጋጁ ያን ደግሞ ሲወጡ እንመለከታለን። እግዚአብሔር አምላክ ለእኛም ረድኤቱን በረከቱን ይስጠን። የቅዱስ
የቅዱስ ገብርኤል፣ የቅዱስ ቂርቆስ፣ የኢየሩሳ የእናቱ በረከት አማላጅነት ከሁላችንም አይለይ። እግዚአብሔር አምላክ ከሁላችን ጋር ይሁን።